ነገሩት ወለዚያ ጀለሙ ነገሩት ለዚያ ሰው ለዛ ሰው ናና ለዛ ሰው ናና ወረገናኑ ለዛ ሰው ለዛ ሰው እንደ ሰው ተፈጥሮ ከንስሳላነሰው ገምና ወና ነው የወሎ ህዝብ ከህወሓት ወረራም በኋላ ተዘርፏል የሚለው ጉዳይ አነጋጋሪ ብሎም አከራካሪ አጀንዳ ሆኗል። የአማራ ብሔራዊ ንቅናቄ አመራሮችም በዚህ አከራካሪ ጉዳይ ላይ አስተያየታቸውን እየሰጡ ይገኛሉ። ካሸባሪው የህወሓት ቡድን ነጻ በወጡ አከባቢዎች የሚኖረው የወሎ ህዝብ ከህወሓት ወረራ በኋላም ተዘርፏል የሚለውና ዘረፋውን ፈጽመውታል ከተባሉት አካላት ጋር በተያያዘ ነው ውዝግቡ የተነሳው። በዚህ ረሰ ጉዳይ ላይ የአብን አመራሮቹ መከተል ሊቀመንበሩ አቶ ዮሴፍ ኢብራሂም የፖለቲካ ጉዳዮች ኃላፊው አቶ ክርስቲያን ታደለ መምህርትና ጦማሪት መስከረም አበራ አክቲቪስቱ አሳዬ ደርቤ አርበኛ ዘመነ ካሴ እንዲሁም ቶማስ ጀጃው ሞላ የሰጧቸውን አስተያየቶች በዚህ መሰናዷችን አካተናል። ውድ የኢትዮታይምስ ቤተሰቦች ሰሞነኛ መነጋገሪያ ስለሆነውና የወሎ ህዝብ ከህወሓት ወራም በኋላ ተዘርፏል በሚለው ረሰ ጉዳይ ላይ የተነሱትን ክርክሮች እንዲሁም መላሾችን በዚህ መሰናዷችን ወደ እናንተ እናደርሳለን። አብራችሁን ስለምትሆኑም ከልብ እናመሰግናለን። ይህ ኢትዮታይምስ ነው። ለዛ ጀለሙ ነገሩት ለዛ ሰው ለዛ ሰው ናና ለዛ ሰው ናና ወረገናኑ ለዛ ሰው ለዛ ሰው እንደ ሰው ተፈጥሮ ከንስሳላነሰው ገምና ወና ነው። ቀዳሚ የምናደርገው የአብን ምክትል ሊቀመንበር አቶ ዮሴፍ ኢብራሂም ጉዳዩን በተመለከተ ያነሱትን ሐሳብ ነው። በተለያዩ የጦር ግንባሮች ሲሳተፉ የተመለከትናቸው የአብን ምክትል ሊቀመንበር አቶ ዮሴፍ ኢብራሂም ጁንታው ከወጣ በኋላም ዘመዶቻችን በኃይል እየተዘረፉ መሆናቸው አስደንጋጭ ነው ሲሉ በማህበራዊ ትስስር ገጻቸው ላይ አስነብበዋል። የደሴ ከተማ ህዝብ በህወሓት ታጣቂዎች መዘረፉን፣ መሰረተ ልማት መውደሙን፣ በርካታ ሰው በግፍ መገደሉን፣ ቦሩ ሜዳ የግድያ መፈጸሚያ ጣቢያ ሆኖ እንደከረመ መረጃዎች እንደሚያ ሳዩ በመጥቀስ ወራሪው ኃይል በታሪክ ለሁለተኛ ጊዜ ቦሩ ሜዳ ላይ የወሎን ህዝብ ጨፍጭፏል ብለዋል። አቶ ዮሴፍ በዚህ ጽሑፍ ያነሱት ዋንኛው ጉዳይ አስደንጋጭ ሲሉ የገለጹት ጁንታው ከወጣ በኋላም ዘመዶቻችን በኃይል እየተዘረፉ መሆናቸው ነው የሚለው ነው። የግለሰቦችና የመንግስት መስሪያ ቤት ተሽከርካሪዎች፣ ገንዘብና ጌጣጌጦች፣ የግል ጠመንጃዎች ጭምር በኃይል ተዘርፈዋል። የታጠቀ ዘራፊ ቡድን በትላንትናው ዕለት ልክ እንደ ጁንታው በሌሊት ደብቆ በማጓጓዝ ከአካባቢው ለመሰወር ያደረገውን ጥረት በየርከኑ ለሚገኙ የክልሉ አመራሮች ተነግሯል ሲሉ አጋርተዋል። ይህ እውነት ነው በማለትም ለጉዳዩ አጽንኦት ሰጥተዋል። ይህ ጉዳይ ለምን ይነሳል የሚል አካል ካለ የወሎን ህዝብ እንደ ወገኑ የማይቆጠር ብቻ ነው የሚሉት አቶ ዮሴፍ ሁልጊዜም ቢሆን ከፍትህ ጀርባ አቀርቅሮ የመቀመጥ ባህል የተጠናወተው የአማራ ክልል አስተዳደር ለዚህ ችግር አስቸኳይ ልባት ካልሰጠ ብዙ ነገሮች ይበላሻሉ ሲሉም አሳስበዋል። ወራሪው ኃይል የአማራ ወጣቶችንና ትውልድ ኤርትራውያንን በስም ዝርዝር መዝግቦ ገድሏል፣ ንብረታቸውን ዘርፏል አውድሟልም። ነገር ግን የተጋሩ ንብረቶችን አልዘረፈም አላወደመም፣ የአንድ ሰው እንኳን ህይወት አላጠፋም። በተቃራኒው የአማሮችን ንብረት በኃይል የዘረፉ አማራዎች እንዳሉ ተረጋግጧል። ይህ ጉዳይ የተዘረፉ ግለሰቦች የአካባቢው ተወላጆችና የመንግስት ጉዳይ ብቻ ሊሆን አይገባም በማለትም ጭምር መላው የአማራ ወንድምና እህቶቻችን ይህንን ተግባር በማያሻማ ሁኔታ ማውገዝና ፍትህ መጠየቅ ይጠበቅባቸዋል የሚሉት የአብን ምክትል ሊቀመንበሩ ብቸኛው የአማራነት አምድ ፍትህ ብቻ መሆኑ ሊታወቅ ይገባል፣ በዚህ ጉዳይ ልዩነት ፈጽሞ ሊኖረን አይገባም አይችልምም፣ ይብዛ ሚነስ ጉዳቱና ገመናው የጋራችን ነውና ይህን ፈተና ለመሻገር ሁላችንም ቁርጠኛ መሆን አለብን ሲሉም አጋርተዋል። ሁሉም አማራ ለአንድ አማራ የሚለውን ቃል ኪዳን በፍርሃት ወይም በወገንተኝነት ልናዛነፈው አይገባም። እያንዳንዱ አሉታዊ ገፊ ምክንያት ተደራራቢ የሆኑ አሉታዊ ውጤቶችን ማስከተሉ አይቀርም። ፍላጎቱ እስካለን ድረስ ድሮም አሁንም ማናቸውንም ችግሮች የማስተካከል አቅም እንዳለን አይካድም። ሆኖም በፍርሃትና በዳተኝነት ምክንያት የጋራ እሴቶቻችንን ማጉደፍ አይገባም እንደ አቶ ዮሴፍ ኢብራሂም አገላለጽ። ሰሞኑን አንዳንድ ሰዎች የወሎን ህዝብ ከአሁናዊ ችግሮቹ ጋር አቻ አድርገውና አናንቀው ለማቅረብ ሲሞክሩ አስተውለናል። ለተፈናቀሉ ወገኖች አንድ ብርጭቆ ውሃ መስጠታቸውን ሳይቀር በፎቶግራፍ ለማስረገጥ የሚጣጣሩትን ተመልክተናል። ይህን ያደረጉት ለምን ይሆን? ወንድምና እህቶቻቸው መሆናቸውን ዘንግተው ይሆን ወይ? የአማራነትን መስፈሪያ ሆነ ብለው በዚህ ደረጃ ለማውረድ የሚፈልጉ አካላት አላማና ፍላጎትስ ይሆን ወይ?
የመከተል ሊቀመንበሩ ጥያቄ ነው። አቶ ዩሱፍ ይህንን ሐሳብ በማህበራዊ ትስስር ገጻቸው ላይ ማጋራታቸውን ተከትሎ የተለያዩ አካላት ሲነጋገሩበት ብሎም ሲወዛገቡበት ጭምር ተስተውሏል። አንዳንዶች የአብን መከተል ሊቀመንበሩን ሐሳብ ደግፈው አስተያየታቸውን ሲሰጡ፣ ሌሎች ደግሞ ጉዳዩ እንዲስተካከል ጥረት መደረግ የነበረበት በዚህ መልኩ አልነበረም በሚል ተቃውሟቸውን አንጸባርቀዋል። ለምሳሌ የአማራ አክቲቪስቱ አሳዬ ደርቤ በሰጠው አስተያየት እንደኛ አይነት ሐሞት የለሽ ውዳቂ ልጅ ያፈራ ህዝብ ተዋርዶ ከመኖር ውጪ ምን አማራጭ አለው እስከ ማለት ደርሷል። ይህንን ያለበትን ምክንያትም ሲያብራራ፣ ወራሪው መንጋ ፋብሪካችንን ነቅሎ ወስዶታል። እኛ ግን በፒንሳና በካቻ ቪቴ እየተጨቃጨቅን ነው። አሸባሪው ቡድን እንደ ወልዲያ ያሉ ትልልቅ ከተሞችን ነጥቆናል። እኛ ግን በማንቆርቆሪያ እየተካሰስን ነው። ረሃብተኛው መንጋ በእኛው ተሽከርካሪ ጭኖ ዱቄታችንንና እህላችንን ወስዶታል። እኛ ግን ጆንያውንና ጎማውን ማን ወሰደው በሚል ርዕስ ሌባና ፖሊስ እየተጫወትን ነው። ወራሪው ኃይል መደብሮቻችንንና ተቋሞቻችንን ዘርፎ ባዷቸውን አስቆርጧቸዋል። እኛ ግን የቤት ችግራችንን በውስጥ መፍታት አቅቶን ክልሉን ለመዝረፍ በተዘጋጀው ኃይል ፈንታ ካርቶኑን ማን ወሰደው በሚል አጀንዳ እኝኝ እያልን ነው። እናስ እንደኛ አይነት ሐሞት የለሽ ውዳቂ ልጅ ያፈራ ህዝብ ተዋርዶ ከመኖር ውጪ ምን አማራጭ አለው በማለት አሳዬ ደርቤ ሐሳቡን አጋርቷል። ለዚህም ሆነ ለሌሎች አስተያየቶች ምላሽ በሚመስል መልኩ ታዲያ አቶ ዩሱፍ ኢብራሂም ካጋሩት ጽሑፍ በተጨማሪ ሌላኛው የአብን አመራሩና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ሌባ ሌባ ነው፣ የሌብነቱን ቅጣት የግድ ማግኘት አለበት ብለዋል። የአቶ ክርስቲያንን ሐሳብ ወደ ኋላ ላይ እንመለስበታለን። ምክትል ሊቀመንበሩ አቶ ዩሱፍ ኢብራሂም ለተሰነዘረባቸው ተቃውሞ ማብራሪያ የሰጡበት የሚመስለውን ምላሻቸውን እናስቀድም። የተነሳው ጉዳይ ቀላልና ቀጥተኛ ልባት ማግኘት የሚገባው ነው ይላሉ አቶ ዩሱፍ። አንድ ችግር ሲያጋጥም እርምት ለመስጠት ያለን ዝግጁነት ማሳየት ያስፈልጋል። ያልተገቡ ነገሮች ተፈጽመዋል ተብሏል። ግልጽ የሆኑ ቅሬታዎች ቀርበዋል። መፍትሄው በአግባቡ ተነጋግሮ መፍታት ነው ሲሉም አክለዋል። ከዚህ ቀጥሎ ወደ እናንተ የምናቀርበውን ዝርዝር ጉዳይም አስነብበዋል። ችግሮቹ በርካታና ጉልህ ቢሆኑም ምንም አይነት ኮሽታ ሳይሰማ ለማስተካከል በርካታ ጥረቶች ተደርገዋል። ችግሮቹንና ጥረቶቹን በማስረጃዎች ማረጋገጥ ይቻላል። ነገር ግን ድብቅ አጀንዳ ያነገቡ ኃይሎች ባሉበት አግባብ ከመቼት ውጭ የሆኑ ዝርዝሮችን መጠየቅ አይገባም። አብዛኞቻችን በቅንነት ተቸግረናል። ፍሬ ነገሮቹን ከማቅረብ ያለፈ አንዳች ፍላጎት ወይንም ዝንባሌ እንደሌለ ግን ማረጋገጥ እንፈልጋለን። ይህ ፈጽሞ ሊሆን አይችልም። ለምንስ ተብሉ? ሆኖም አጋጣሚውን ለአፍራሽ ዓላማቸው መጠቀም በሚፈልጉ የደፈጣ ኃይሎች መደናገር አይገባም። በአንደኛው የአማራ ክፍል ላይ ተጣብቆ ከፊሉን መጎንተል ወይም ማስጎንተል አይቻልም። መደበኛ ስምሪት ሆኖባቸው የከሸፈ አጀንዳ የሚያራምዱትን ምንም ማድረግ አይቻልም። ጉዳዩን ከጭብጥ ውጪ ጣሪያ ለማስነካት መሞከር ስህተት ነው። በደል የደረሰባቸው እኮ የሁላችንም ወገኖች ናቸው። የጋራ ማኅበራዊና ፖለቲካዊ ሳቢያችን ማጠንጠኛ ማኅበረሰቡ ስለሆነ ለፍትህ ጥያቄው ምን ምላሽ እንስጠው ከማለት በዘለለ በማንጓጠጥም ይሁን በቃላት ጨዋታ ለማፈን መሞከር አይገባም። አብዛኛው ንብረት በወራሪው ስለተዘረፈ ያለው ቁራጭ ጨርቅና መርፌ እንደሆነ ለማስመሰል የሚፈልጉ ኃይሎች ይኖራሉ። ይህን የሚሉት በወራሪው ኃይል የተፈጸመውን የጉዳት መጠን በቁጭት ለመግለጽ ሳይሆን በሕዝቡ ላይ ያላቸውን ንቀት ለማሳየት ነው። ግን በፍትህ ዙሪያ ያላቸውን የግንዛቤ ደረጃ አጠያያቂ ያደርገዋል። ጉዳዩን በጥሬ ወንጀልነት መገደብ አዳጋች ይሆናል። በዚህ ረገድ ብዙዎች ያለባቸውን ስጋት መገንዘብ ይቻላል። ሆኖም በወንጀል ሕግ ፍልስፍና ዙሪያ የታጠረ መፍትሄ አይገኝም። ብዙ ወገኖች ለውዝግብ የተዳረጉት ጉዳዩን በአንድ የወንጀል ፋይል ለመቋጨት ስለሚከብድ ነው። በመጨረሻ ማናችንም ባልጀመርነው መስተጋብር ጨዋታው ፈረሰ ለመጫወት መብት እንደሌለን ማወቅ ይገባናል። የቀረበው ችግር በአንድ አጋጣሚ የተፈጠረ ሲሆን በወል ተግባቦት በቀላሉ የሚታረም ነው። በወቅቱ የቀረቡትን አቤቱታዎች በአግባቡና በፍጥነት የማስተካከል ኃላፊነት ያለበት አካል ባሳየው ቸልተኝነት ምክንያት ግለሰብ ጥፋተኞች በማናለብኝነት ተደፋፍረው ስህተት ፈጽመዋል። የስርዓት መዛነፍን ተከትሎ ሊፈጠር የሚችል ነው። ተመሳሳይ ክፍተት ሲፈጠር እንደተለመደው በሕዝቡ ማዕቀፍ ተገምግሞ እልባት ያገኛል። ሐሳቡም ይህንን በመሻት የቀረበ ነው። ግን ለሁሉም ጥሪ አቤት ማለት አይገባም። የጉዳያችን ዘርፍና ባለቤትን መለየት ያስፈልጋል በማለት አቶ ዩሱፍ ኢብራሂም ዘርዘር ያለ ማብራሪያና ምላሽን ሰጥተዋል።
ከዚሁ ጋር በተያዘ አርበኛ ዘመነ ካሴ ከግንባር ያስተላለፈውን መልእክት እዚህ ላይ መጥቀሱ ተገቢ ይመስላል። እኛ የቁሰቀቀናችንን ለማርካት ወሉ አልዘመትንም ይላል ዘመነ ካሴ ለሚመለከተው ሁሉ ሲል ባስተላለፈው መልእክት። የአማራ ሚዲያ ኔትወርክ ዘመነ ካሴ ከግንባር አስተላለፈው የሚለው መልእክት የሚከተለውን ይመስላል። እኛ የቁሰቀቀናችንን ለማርካት ወሉ አልዘመትንም ለጠላት ሰቀቀን ለነሆን እንጂ የኛ ሰቀቀን የአማራ ህዝብ ነጻነት የኢትዮጵያውያን ኩልነት ነው ደግሞ ማድርገናል። የመርከብ ተራራ ሰንሰለቶች ይናገሩ ያቀስታ ጊምባና ቱሉ አውሊያ አድባራት ይመስክሩ። ጠላትን አናቱን ቀጥቅጠን ሙትና ቁስለኛውን በሲኖትራክ አስጨነናል። ሁለት ሳምንት ወሎ ግንባር ቆይቻለሁ። አንድ ቢጫ ጀሪካን ከጋራጅ ተውሺ በግማሽ ሰዓት ውስጥ ከመስጋና ጋር መመለሴን አስታውሳለሁ። ሰባራ መርፌ እንኳን አልነካንም። ለምንወደው ስልጡን ህዝብ መከታል እንሆን ዘምተናል። ጠላቱንም አይኑ ያየ ተበቀለንለታል። ከፍ ያለ ኩራትም ይስማናል። ታዲያ ጸረ ኢትዮጵያ ጸረ አማራና ጸረ ጎጃም ኃይሎች በአንድ ላይ ምን ያስጮሃቸዋል ከተባለ መልሱ ሌላ ነው። ወሎ አማራ መሬት ላይ በተአምር ማርብና ዘምብ እንኳን እነዚህ ኃይሎች አሲድ አዘነቡ እንደሚሉን ቀድመን እናውቀስለ ነበር። ጫጫታቸው አላስገረመንም። ይልቁንስ ጠላት ሲጮህ ስራችንን በሚገባ እየከወንን መሆኑን ቁልጭ አድርጎ ያሳየናል። ጮክ ብሎ ይነግረናል። በተረፈ የወሎ ወገኖቻችንን ሰባራ ቀል እንኳን በጉያው ደብቆ መርጦ ለማርያም የደረሰ አንድ እንኳን ባል ቢገኝ እጣው መራራ ነው የሚሆነው። ትግላችን ይከተላል። ከፋፋይነትና ሰረኝነት ጉሮሮ ይታነቃል። እና መሰሪ ኃይሎች ሆይ ህዝቡን ተውት አይደናገር። እኛ እንደው እንኳን በውሻ ጩኸት በአንበሳ ግሳትም አንደነብር በማለት ዘመነ ካሴ ስለ ጉዳዩ መልእክት አስተላልፏል ተብሏል። ገሩትም ለዚያ ጀሉም ንገሩት ለዚያ ሰው ለዛ ሰው ለዛ ሰው እንደ ሰው ተፈጥሮ ከንስሳላነሰው በሌላ በኩል ቶማስ ጀጃው ሞላ በዚህ ወራሰ ጉዳይ ላይ ተከታዩን አስተያየት ሰንዝሯል። ብዙዎች ለማንነታቸውና ለነጻነታቸው መከበር መተኪያ የሌለውን ውድ ህይወታቸውን በሁሉም የጦር ግንባሮች እየከፈሉ ባሉበት ሁኔታ ጦርነቱን እንደምቹ አጋጣሚ በመጠቀም ህገ ወጥ የጦር መሳሪያ ንግድ ላይ የተሰማሩ የጦር መሳሪያዎችን ከወገን ጦር በተለያዩ መንገድ በመግዛት ወይም እንደሚዋጋ ሰው በልመና በመቀበል ለጠላት ማለትም ለህዋሃትና ለኦነክሸኔ በከፍተኛ ገንዘብ በመሸጥ የሚያስታጥቁ እንዋጋለን ይላሉ። ከግንባር የሚቀበሉትን የጥይት ፍሬ ለጠላት ጭምር አሳልፈው በከፍተኛ ገንዘብ የሚሸጡና በጥይት ጥራት የተነሳ ግን መልሰው መዋጋት እንዳልቻሉ መንግስትን የሚያማርሩ ነውረኞችና ሰነፎች በየግሮሰሪ ባረቄ ቤቱ በየጫት መደቡ ተቀምጠው ግንባር ላይ ባለፋኖ ሰራዊት ወይንም ጀግና ሰው ስም ሀብት ለመፍጠር ለማጭበርበር የሚዳክሩ የወገን ጥምር ጦር በተቆጣጣራቸው አካባቢዎች የመንግስታዊ መዋቅሩን ድክመት ተመልክተው ዘረፋ የፈጸሙና የሚፈጽሙ በፋኖ ስም የተሰማሩ የግል ጥቅም አራማጅ ወንጀለኞች ያድቡ ዘንድ የግድ በሚመለከተው አካል በትኩረት ሊሰራ ይገባል። በየትኛውም ግንባር የተሰማራ ወይም ለመዝመት ፍላጎት ያለው ማንኛውም አካል ዲሲፕሊን ሊሆን ይገባል። ማንም ለንግድ ወይም በዘፈቀደ እንደልቡ በራሱ ስሜት ግንባር አከባቢ ሊንቀሳቀስ አይገባም። የወገንን ጦር በተቆርቋሪነት ስም ግንባር ድረስ ተገኝቶ በሐሰተኛ መረጃ በማሰራጨት በተለያየ መንገድ መሳሪያና ጥይት በመግዛት ትጥቅ የሚያስፈታ ሰራዊቱን የሚሸረሽርና የሚበትን የጠላት ተልእኮ በተሸከመ አካል ላይ መንግስት እስካሁን የማያዳግም እርምጃ አለመውሰዱ የሚያሳፍር ቢሆንም አሁንም አረፈደም። አንዳንድ የደህንነት ባለሙያነን የሚሉ ህገወጥ የጦር መሳሪያ ሽያጭ ላይ ተሰማሩ ለነሱና ለሌሎችም ሽፋን የሚሰጡ ባለስልጣናት ከድርጊታቸው ይታረሙ ዘንድ ሌሎችም ፈለጋቸውን እንዳይከተሉ ከታሰበ መቀጣጫ ሊሆን ይገባል።
ማንም በዚህ የህልውና ጦርነት በግንባር እየተገኘም ሆነ ከተማ ላይ ሆኖ በወንድሞቻችን መስዋዕትነት ገንዘብ ሊነግድ አይገባም። የሀገር ክህደት ወንጀልም ነው። ማንነታቸውንና ነጻነታቸውን ለማስከበር ስለ እናት ኢትዮጵያ ሲሉ በክብር የወደቁትን የጀግኖቻችንን ደም እንደጠጣችሁትን ቆጥረዋለን። ጦርነቱን በሚመራው አካል ስር ሆኖ ወደ ግንባር የማይሰማራ ግለሰብም ሆነ ቡድን ለጠላት ጉልበት ሊፈጥር የሚችል የጥፋት ኃይል ነው። በተቆርቋሪነት ስም ወደ ግንባር ሰንቂ ዘው በመዝለቅ የወገንን ጦር አሰላለፍ ሁኔታ ለጠላት አሳልፎ የሚሰጡ የአምቡላንስ ሹፌሮችም ሆኑ ሎጂስቲክስ የጫኑ ሹፌሮች ላይም ክትትል ማድረግ ያስፈልጋል። ጦርነቱ እስካልተጠናቀቀ ድረስ በቸልታ ማለፍ አይገባም። በዚህ የህልውና ጦርነት የተጧጧፈ ንግድ ውስጥ ያላችሁ ሰዎች የወንድሞቻችንን ደምና አጥንት ሸጣችሁ ለመክበርና ለመብላት እንዳሰባችሁ ሳይሆን እንዳደረጋችሁት ልትቆጥሩት ይገባል። ደግሞም ነው እንዴት የወንድማችሁ ስጋ ተላምጦና ጥሟችሁ ሊበላችሁ ይችላል? ደሙስ እንዴት ከጉሮሯችሁ ሊወርድላችሁ ይቻላችኋል? ከባድ እኮ ነው፣ እርም ነው። ገንዘብ ለትራንስፖርት፣ ለምግብ፣ ለካርድ፣ ለውጊያ ሲገባ መሳሪያ ጥይት መጠየቅና ለማግኘት መሯሯጥ ይወግ ነው፣ ተገቢም ነው። ከዚህ ውጪ ላለ ነገር በህልውና ጦርነቱ መነገድ ግን ከባድ ኃጢአት አረመኔነትም ነው። ስንት ጀግኖች አንድያ ነፍሳቸውን በሁሉም የጦር ግንባር እየሰጡ ንግድ ላይ መሰማራትና ሀብት ለመፍጠሪያ ማሰብ ይቅርታ የማያሰጥ ወንጀል ነው። ከዚህ በላይ አሳፋሪና ጠላትነት ፈጽሞ ሊኖር አይችልም። እናም በዚህ የጥፋት ነውረኝነት እንቅስቃሴ ላይ ያለን ሰዎች ወደ ቀልባችን እንመለስ። ስንት ዓመትስ እንዳልተኖረ ነው? ቢበዛ 80 ዓመት ነው። እሱም ለተመረጡት ነው እንዲል መዝሙረኛው ዳዊት። እንድታሰምሩበትና እንድታውቁት የምንፈልገው መንግስት አስቸኳይ ኮማንድ ፖስቱ የተለመደውን የጥፋት ዓላማን እያየና እየሰማ ባላየና ባልሰማ ቢያልፋችሁና የለመዳችሁትን አፍራሽ የጥፋት ዓላማን በነውራችሁ አጊጣችሁ እናስቀጥላለን የምትሉ ከሆነ እኛ ባላየና ባልሰማ ልናልፋችሁ በሁሉም ግንባሮች እንዲሁም አጠገባችንም በክብር የወደቀው የፈሰሰው የጀግኖች ወንድሞቻችን ደም ይፋረደናልና ፈጽሞ አንችልም። ማን ምን መሆኑንና ምን እየሰራ እንደሚገኝ ስለ ጥፋት ዓላማችሁ አስረጅ ሆነ ከበቂ በላይ ቴትራባይት መረጃ አለን። ማንም ለከቴለሽ የደም ነጋዴ አሳማና የተህነግ ጉዳይ አስፈጻሚን አካል መንግስት ያለ ምህረት የማያዳግም እርምጃ ሊወስድበትና ህግ ሊያስከብር እንደሚገባው ደጋግመን እናሳስባለን፣ ግዴታውም ነው። ከህልውና በላይ ምንስ ነገር ኖሮ ነው ለእኛ አንዳችስ እንኳ? እኛ የነዛ ሀገር የገነቡ አኩሪ ታሪክ ሰሪ አይበገሬ አባቶቻችን ልጆች እንጂ የሀገር ሻጮችና ሀገር አፍራሽ ባንዳና የባንዳ ልጆች አይደለንምና አማራን አንገት ለማስደፋት ኢትዮጵያን ለማፍረስ ከሚሰሩ የጥፋት አካላት ጋር ህብረት ሊኖረን አይገባም። ኢትዮጵያ ማህፀነ ለምለም የእልፍ ጀግኖች መፍለቂያ ታሪካዊት ታላቅ ሀገር ናት ይላል ቶማስ ጀጃው በሰጠው አስተያየት። ከዚህ ቀደም ሲል የህዝብ ተወካዮች ምክር ቤት አባሉና የአብን የፖለቲካ ጉዳዮች ኃላፊው አቶ ክርስቲያን ታደለ ያነሱትን ነጥብ ጠቅሰን ነበር። አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ላይ ውግንናችን ጨው በአፋቸው ከማይሟሟ ከሐቀኞች ጋር ሊሆን ይገባል፣ ሌባ ግን ሌባ ነው ሲሉ ነው ያጋሩት። ስለሆነም የሌብነቱን የቅጣት ዋጋ ማግኘት ግድ ይለዋል ሲሉም አቶ ክርስቲያን ታደለ በዚህ ዙሪያ ያላቸውን ቁርጥ ያለ አቋም ይፋ አድርገዋል። ወደ ሌላኛው የአብን አመራር የመጨረሻ ሐሳብ እንመለስ። ምክትል ሊቀመንበሩ አቶ ዩሲፍ ኢብራሂም ከሰዓታት በፊት ባስነበቡት መልእክታቸው ደግሞ ችግሩ በምክክር ይፈታል ባልነው መሰረት ትክክለኛውን መስመር እየያዘ ነው ብለዋል። ይህም ካልተመቻችሁ ምን ይደረጋል በሚል ጥያቄ ነው አቶ ዩሱፍ ሐሳባቸውን የሚጀምሩት። ጥያቄው ሰርጎ ገቦች ላሏቸው አካላት ይመስላል። ይህም ካልተመቻችሁ ምን ይደረጋል? ችግሩ በምክክር ይፈታል ባልነው መሰረት ትክክለኛውን መስመር እየያዘ ነው። በሌላ በኩል ሐሳብ ሳይኖረው ዘወትር በአራት አቅጣጫ ተከፋፍሎ የሚንጫጫው ሁሉ ከኛ አይደለም። በመላው ሕዝባችንና በጉዳዮቹ ላይ እኩል ባለድርሻ እንጂ ማንም በችሮታ የሚያቀርበንና የሚያርቀን አይደለንም። የእኛ ያልሆነ ድርሰት የራሳችሁ ብቻ ነው ሲሉ
የአብን ምክትል ሊቀመንበሩ ከሰዓታት በፊት ባስነበቡት አስተያየታቸው ገልጸዋል። የሆነ ሆኖ ሁሉ ጊዜ መጓተት ስራ ያደረጋችሁ የሊንታ ቢሶች ድካማችሁ ቅንጣት ፍሬ ያፈራም ከአመት በኋላ እንኳን ቢሆን ምንም ትርጉም ያለው ነገር አያስገኝም ሲሉ ማከለዋል። በሰርጉ ገቦችና ፌክ አካውንቶች አጉልተውና ዘና ማለት ያስፈልጋል በማለትም ጭምር ከዚህ ቀጥሎ ደግሞ የመምህርትና ጦማሪት መስከረም አበራን ሐሳብ ወደ እናንተና ድርስ። የአማራ ህዝብ ትግሉ ስብስብ ነው። ከሁሉ በላይ የመኖር ያለመኖር ጉዳይ ነው። ለመኖር ያለመኖር የሚታገል አሳዳጁ የበዛ አካል የሚታገለው ትግል በፍጹም ትብብር ቢደረግ ደግ ነው። ሆኖም የአማራ ህዝብ ትግል እንዲህ ያለው ትብብር ሲጎድለው ይታያል። በዚህ መደናገጥ አየኛ ነገር እያሉ ራስን መርገም አያስፈልግም። ይህ የሚፈይደው ነገር የለም። ደግሞ መከፋፈል እርስ በርስ መነታረክ እንደሌለበት እንደ ውቅያኖስ ጸጥ ባለ ሰላም እንደ ጉንዳን መንገደኛ በአንድ ላይ በሰላም በመትመም የሚደረግ ትግል የለም። ከሁሉም በላይ መከፋፈሉና መነታረኩ መነሻው ከጠላት ጎራም ሊሆን የሚችል የጠላት ሌላው የውጊያ ስልት መሆኑን ማወቅ ያስፈልጋል። ስለዚህ የተከሰተውን ችግር ያነሱ ጥርስ ማፏጨት ጉልበት ማዛል ተስፋ መቁረጥ አያስፈልግም። የአማራ ህዝብ ጉዳይ ሲሆን ሁሉ ነገር ይጋነናል እንጂ ነገሩ በትግል ውስጥ የሚጠበቅ ያለና የነበረ ጉዳይ ነው። ነፋስ የማይገባው የሚመስለው የወያኔ ትግል በስንተን ፈሽፈሽ የታጀበ እንደነበር ማስተዋል ይጠቅማል። ያለ ነውጥ የሚደረግ ትግል የለም። ነውጥ ደግሞ ከውጭ ብቻ አይመጣም፣ ከውስጥም ሊከሰት ይችላል። በአማራው ትግል ውስጥ የተነሳውን መጠነኛ ሁከት አስፋፍተው በማቅረብ ጎራው በጣም የተከፋፈለ ተስፋ ቢስ እንደሆነ ሊያስረዱ የሚመጡ ወገኖች ሁሉ እውነት መከፋፈሉ አሳስቧቸው እንዳልሆነ መረዳት ያስፈልጋል። ዛሬ ተፈጠረውን ነገር ለማጉላት የሚመጡ ወገኖች አማራው ሲታረድ ምንም ብለው የማያውቁ ጭራሽ ስለ አማራው ሞት አታንሱ ሲሉ የኖሩ ናቸው። ዛሬ ይህንን ጉዳይ ሊያራግቡ የሚሞክሩት ተስፋ ለማስቆረጥ እንደሆነ ማወቅ ያስፈልጋል። ሌላው መታወቅ ያለበት ሐቅ በማንኛውም የህዝብ ትግል ውስጥ ምንም አይነት የእርስ በርስ መቆራቆስና መከፋፈል ባይጠፋም በመጨረሻ አሸንፎ የሚወጣው እውነተኛ የህዝብ አጀንዳ ያዘው መሆኑን መረዳት ከመናወጥ ያድናል። ስለሆነም አሰላለፋችንን አሳዳጁ የበዛው የአማራ ህዝብ ቁስል የእውነት ከመያከመው ወገን ጋር ማድረግ ይኖርብናል። በተረፈ ትንሽ መናወጥ ሲከሰት ራስን መርገም በህመማችን ለሚስቁ በር ከመክፈት ያለፈ ፋይዳ የለውምና ከዚህ መቆጠብ ያስፈልጋል ስትል ነው መምህርትና ጦማሪት መስከረም አበራ ይህንን ጉዳይ በተመለከተ አስተያየቷን ባጋራችበት ጽሑፍ ያነሳችው ሐሳብ። ውድ የኢትዮታይምስ ቤተሰቦች፣ እኛም ሰሞኑን አነጋጋሪ አወዛጋቢ ከነበረው ርዕሰ ጉዳይ ጋር በተያያዘ የተለያዩ ሰዎችን ሐሳብ በማስመልከት ያጠናቀርነው መሰናዶ ይህን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቸር ይግጠመን።